እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ላለሁኝ። ዛሬ አውደ ዓመት እንደመሆኑ ቆንጆ የአውደ ዓመት ዳቦ አብረን የምንሰራ ይሆናል። በመጀመሪያ ግን ለዚህ ዩቲዩብ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንደዚህ አዳዲስ የመለቀው ነገር እንዲደርሳችሁ የደወል ምልክቷን ተጫኗት። ወደ አሰራሩ እንሂድ። እዚህ ጋር ያዘጋጃቸው ግብአቶች አሉኝ። 2 ኩባያ ሞቅ ያለ ወተት አደርጋለሁ። እዚህ ጋር ደግሞ 5 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ ሙላ ያለ የፈረንጅ እርሾ እና ትንሽዬ ጨው አለኝ። እሱን ጨምራለሁ። አንድ እንቁላል አለኝ እዚህ ጋር እንጨምራለሁ። ሾርባ ማንኪያ ዘይት የወይራ ዘይት አረኩኝ፣ ወይም ማንኛውንም ዘይት ማድረግ ይቻላል እና በደንብ እናደባልቀዋለን፣ እናዋህደዋለን። በደንብ እንቁላሉ ሁሉም ሞሞት ብሎ እስኪዋሃድልን እንደዚህ በደንብ ካደባለቅነው በኋላ ዱቄታችንን እየጨመርን ማብካት ነው። ይሄንን ዱቄት የተጠቀምኩት ነጭን ዱቄት አምስት ብርጭቆ ዱቄት አረኩኝ ማለት ነው። እጄን በደንብ ታጥቤያለሁ። ጥቁር ቀለም ስላልተቀባው እንዲመቸኝ በእጄ ጓንት አልተጠቀምኩ። በደንብ አድርገን እናቦካለን ማለት ነው። በደንብ አድርገን እናሸዋለን። እንደዚህ በደንብ ካሸነው በኋላ ከእጃችን ወግ ይላል ራሱ ሲደርስልን እዚህ ጋር 1 የሾርባ ማንኪያ ሞላ ያለ የገበታ ቅቤ አረጋለሁኝ። ከሱ ጋር ደግሞ ከቅቤው ጋር በደንብ እናሸዋለን ማለት ነው። እንደዚህ በደንብ ነው ያሻሁት እስከማለከልክ። እንደዚህ ቅቤውንም ጨምራችሁ ላላ ያለ ከመሰላችሁ ትንሽ ዱቄት በተን እያደረጉ እንደዚህ ከእጃችሁ ደቀቅ እስከሚልን ድረስ እንደዚህ በደንብ እናሸዋለን። እንደዚህ ካሸነው በኋላ ላስቲክ ነገር ሽፍን አድርገን ኩፍ እስኪልልን ሞቅ ያለ ቦታ ማድረግ ነው ማለት ነው። ኩፍ እስኪል ደግሞ ሲል አብረን መልሰን እንገናኛለን። ኩፍ ሲል እሺ ተመልካቾቼ፣ የመልሽ የመጣው ያው ኩፍ ብሎልኛል ሊጤ። አሁን ወደሚቀጥለው ይዳስራል። እንደዚህ ካረግን በኋላ ሊጣችንን በመፈልገው ሳይዝ እንቆርጣለን። ቆንጆ ነው ኩፍ ያለልኝ። እንዲህ ሊጡን አንድ ላይ ያለውን ለሁለት ካረኩት በኋላ ከዛ ለአራት ቦታ ደግሞ ለሁለት የቆረጥኩትን አራት ቦታ እንደዚህ ያረኩት ቆረጥኩት ማለት ነው።
እንደዚህ አድርገን ይሄንን እንጋምጣለን። አሁን እንደዚህ ትንሽ ዳመጥ እናደርገዋለን። ከዛ እንዲህ መሀል ለመሀል እንዲህ እንቆርጥና በዚህ ቆረጥናት ጫፍ ጋር እኔ በቸኮሌት ነው መጋገር ያሰብኩት። እንዲህ ቸኮሌት እንጨምር ሁለት ላድርግበት መሰለኝ። እንደዚህ ሽፍን እናደርገውና እንዲህ እናደርጋለን። ከዛ ማሽከርከር ነው። እዚህ ጋር ስንይዝም እንዲያዝ አድርገን በጣም ቀላል ነው። እንደዚህ አድርገን መጋገሪያችን ላይ በጣም እንዳመጣው እዛ መሀል እንዲቆረጥ አድርገን ቸኮሌታችንን ቁጭ አድርገን እንዲህ ሽፍን አድርገን እችን እንዲህ ገጠም ማድረግ ከዛ በቃ ማዞር ነው። እዚህ ጋር መሀል ጋር ስንደርስ እንዲህ ያዝ አድርገን መሀል እንቆርጣለን። ከዛ እንደዚህ እናደርጋለን። በጣም ኢዚ ነው። እንዲያደርግን እንጋግርበት ሳህናችንን ወይ ትሪያችንን ያዘጋጀነው ላይ መደርደር ነው። እንዲህ ያስቀረነው ነው። እንዴት አሁን ለአራት ቦታ እንቆርጠዋለን። ትንሽ ዘይት እጃችንን ቀባ እያደረግን እንዲልልን እንዳይጣበቅብን እንዲህ በዚህ መልኩ አዘጋጅቼ ከጨረስኩኝ በኋላ ትንሽ ግማሽ ኩባያ ማነው ግማሽ ብርቱካን ጨምቄ ከላይ እንዲቀባለው ለቃና እንደዚህ ከላይ ካረግን በኋላ
የሆነ ጨርቅ ነገር ሽፍን አድርገን ትንሽ ኩፍ እስኪል እንጠብቀዋለን ማለት ነው። አይ በቃል በዚህ መልኩ አሁን ወደ ላይ ኩፍ ብሎልኛል። እዚህ ጋር አንድ እንቁላል ቢጫዋንና ትንሽ ወተት አደባልቅ ያለው እንደውም ከላይ ቆንጆ ከለር እንዲያመጣልን እንቀባዋለን ዙሪያ። ያው በዚህ መልኩ ቀብቻለሁኝ። አሁን ኦቨናችንን 180 ላይ ለኩሰናል። እንከትና ለ45 ደቂቃ አቆይተነው ሲበስል የምንገናኝ ይሆናል ማለት ነው። እሺ ተመልካቾቼ ዳቦአችን ደርሶልናል። ይሄንን ይመስላል። ለ45 ደቂቃ ለ45 ደቂቃ በ180 ዲግሪ ነው ያበሰልኩት። ትንሽ እቃው አነሰችብኝና ትንሽ እቃው ሰፋ ቢል ሞር ደግሞ አሪፍ ይሆናል። ይሄን ይመስላል ማለት ነው። እናውጣውና ደግሞ እናየዋለን። ይሄው ስገለብጠው እንደዚህ ይሄን ይመስላል። በጣም አሪፍ ዳቦ ነው። ስፖንጅ ነው። ስሩና ሞክሩት፣ ተወዱታላችሁ። በጣም አሪፍ ነው። ውስጡም ሲቆረስ ደግሞ እናያለን እንዴት ሶፍት እንደሆነ። ሶፍት ነው። እንደዚህ ከላይ ደግሞ ሞር እንዲያብረቀርቅልን ሻይ እንዲያረግልን ትንሽ ማር ቀብቻለሁ። እናንተም እንደዚህ መቀባት ትችላላችሁ ማለት ነው። ያው ለበዓል መጋገር ከፈለጋችሁ የነው ቀደም ብዬ ቀረጽኩት እና ተወዱታላችሁ። ሞክሩት። እንደምትሞክሩትና እንደምትወዱት ተስፋ አደርጋለሁኝ። መልካም አውደ ዓመት በያለንበት። በአውደ ዓመት የሰላም የጤና እንዲሆንልን እመኛለሁኝ። ዋዜማውም ቆንጆ ዋዜማ እንዲሆንልን እመኛለሁ። ለበዓል እንገናኛለን። እስከዛው ባይ ባይ። መልካም በዓል በያለንበት።